ማር ልጄ ወገንዘም አይደለኛ አጥተነኝ መከጄ ሰላም ጤና ይስጥልን ውድ ተማሪዎች እንዴት ናችሁ ባዮሎጂ ግሬድ 9 ዩኒት 6 ሌሰን 6 በባለፈው ትምህርታችን ስለ አኳቲክ ባዮምስ በስፋት እንዳየን ታስታውሳላችሁ እንግዲህ በባለፈው ትምህርታችን ስለ የውሃ አካላት ኢኮሲስተም ነው በስፋት ለማየት የሞከርነው ሌክስ የተለያዩ ሃይቆች እንግዲህ እነዚህ ተላዩ ባለማችን የውሃ አካላት ወይም ደግሞ አኳቲክ ባዮምስ ምንላቸው እንግዲህ ባለማችን 75% ያህል ፐርሰንት የሚይዙ ናቸው አለማችን እንግዲህ አብዛኛው ፐርሰንት በውሃ የተሸፈነች ናት ውቅያኖስ ባህር ሃይቅ ወንዝ የተለያዩ የውሃ አካላት እንግዲህ ምድራችንን ሸፍኖ ይገኛል እና ሌክስ የተለያዩ ባለማችን የሚገኙ ብዙ አይነት ሃይቆች አሉ በሀገራችንም ሚታወቁ በርካታ የሆኑ ሃይቆች አሉ እንደዚሁም ደግሞ የተለያዩ ውቅያኖሶች ኦሽንስ መውሰድ እንችላለን ባለማችን በጣም ታላላቅ የሆኑ አትላንቲክ ውቅያኖስ አትላንቲክ ኦሽን ፓሲፊክ ኦሽን እና ፓሲፊክ ውቅያኖስ እና ህንድ ውቅያኖስ ሌሎችም በርካታ የሆኑ ታዋቂ የውሃ አካላት አሉ እና ሜዲትራኒያን ባህር ሲ ቀይ ባህር የተለያዩ ባለማችን የሚታወቁ እንደዚሁም በርካታ የወንዝ አይነቶች አሉ። ባለማችን ትልቁ ታዋቂው ለምሳሌ አማዞን አለ። በሀገራችን እንዲሁም በአፍሪካ ደግሞ ረጅሙና ግዙፉ ወንዛችን አባይ መነሻው ሰሜንን አድርጎ እንግዲህ በርካታ የአፍሪካ አገሮችን አቋርጦ የሚሄደው ይሄ አባይ በተለይ ሱዳንና ግብጽን ከኛ ለማፈር በመወሰድ እንግዲህ እነሱን በብዛት የሚያለማ ታዋቂ ቅርሳችን ነው ማለት ነው። ሌሎችን በርካታ የሆኑ የውሃ አካላትን ለማየት ሞክረናል ማለት ነው። በባለፈው ትምህርታችን እንግዲህ በእነዚህ በአኳቲክ ባዮምስ በርካታ ቁጥር ያላቸው ሊቪንግ ኦርጋኒዝምስ በእነዚህ በውሃ አካላት ውስጥ እንደሚኖሩ አይተናል ማለት ነው። ከየብሳዊ ወይም ከምድራዊ ይልቅ በስፋት በርካታ ቁጥር ያላቸው ሊቪንግ ኦርጋኒዝምስ የሚገኙት በውሃ ውስጥ እንደሆነ በውሃ አካላት ውስጥ እንደሆነ በባለፈው ትምህርታችን ለመጥቀስ ሞክረናል። ምክንያቱም ዓለማችን እንግዲህ የብሳዊ ምድር ወይም ደግሞ ምድራዊ ስነ ምህዳር ወደ 25% የሚሆነውን ስለሚይዝ በዚሁ ስፋት ልክ ነው ማለት ነው። እንግዲህ የነምበር ኦፍ ኦርጋኒዝምስ ህይወት ያላቸው ፍጥረታት ቁጥራቸው ሲነጻጸር በውሃ አካላት ውስጥ የሚገኙ በርካታ በቁጥራቸውም በአይነታቸውም በርካታ ሆኖ ፍጥረታት በውሃ አካላት ውስጥ ይገኛሉ ማለት ነው። በውሃ አካላት ውስጥ ይገኛሉ። ዛሬ በሌሰን 7 የምናየው ኢኮሎጂካል ሰክሰሽን we have lesson objective at the end of this lesson students will be able to describe ecological succession. What does it mean succession? ስንል ምን ማለት ነው? What is ecological succession? እንግዲህ ጥሬ ቃሉን ሰክሰሽን የሚለውን ስናይ ምንድነው? ተከታታይነት ነው። ተከታታይነት የሚለውን ትርጉም አቻ ትርጉም ይሰጠናል። እንደገና መተካት፣ እንደገና መተካት ተከታታይነት የሚለውን ትርጉም ይሰጠናል። Succession is the orderly natural changes that takes place in the communities of an ecosystem. እንግዲህ it is known as the orderly natural changes that takes place in the communities of an ecosystem. እንግዲህ ህይወት ያላቸው ፍጥረታት እዚች ምድር ላይ በተከታታይነት ተከስተዋል ማለት ነው። በቅደም ተከተል በጊዜ ልዩነት የሚከሰቱ ክስተታትን ስናይ እንግዲህ ለመጀመሪያ ጊዜ እዚህ ምድር ላይ የተከሰቱ የታዩ ፍጥረታትን ስናይ ማንን ያለ ማለት ነው? የፕራይመሪ ሰክሰሽን የመጀመሪያዎቹ እዚህ ምድር ላይ የታዩት ፍጥረታት እነማን ናቸው የሚለውን እናያለን ማለት ነው። ኢኮሎጂካል ሰክሰሽን ኢዝ ዘ ፕሮሰስ ባይ ዊች ዘ ሚክስ ኦፍ ስፒሺስ and the habitat in an area changes over time. እንግዲ ኢኮሎጂካል ሰክሰሽን ምንለው እንግዲ ሂደት ነው። የተለያዩ ህይወት ያላቸው ፍጥረታት ሊሆኑ ይችላሉ እንደዚሁም የሚኖሩበት አካባቢ ባንድ ላይ ከተወሰነ ጊዜ በኋላ በሂደት የሚቀየርበት ሁኔታ ነው ይሄ ኢኮሎጂካል ሰክሰሽን ምንለው ማለት ነው። ለምሳሌ ባንድ አካባቢ ለመጀመሪያ ጊዜ የተከሰቱ የሚታዩ እነኚህ ፓዮኒርስ ምንላቸው ፓዮኒር ስፒሺስ ምንላቸው እነ ሊቸንስ እነ ቤር ሮክ መጀመሪያ እንግዲህ አካባቢያችንን ስናይ ኢኮሎጂውን ስናይ የተራቆተ ቦታ ነበር። እዛ የተራቆተ ቦታ ላይ ለመጀመሪያ ጊዜ የሚበቅሉት እነዚህ ፓዮኒር ስምንላቸው እነ ሊቸንስ እነ አልጌ እነ ፈንገስ እነ ሞስ የመሳሰሉት ፍጥረታት የሚታዩበት ሂደት ይኖራል ማለት ነው። ከነዚህ ጋር ተያይዞ ደግሞ ሌሎች እነ ግራስ
ከነዚ ጥቃቅን የሆኑ ፕላንትስ ጋር ታይዘው ከነሱ ደግሞ እየተሻሉ እያደጉ የሚመጡ ሄርባሺየስ ፕላንትስ ነው ግራስስ እንደ ሳራይነት እጽዋት እንደዚሁም ደግሞ ሄርባሺየስ ፕላንትስ ሀረግ ነገር አይነት ያላቸው እጽዋቶች በመጠናቸው ከፍ ያሉ እያደጉ እንደዚሁም አሁን መጠናቸው እየጨመረ ትናንሽ እጽዋት small trees አድጎ መጨረሻ ላይ ወደ climax community የሚፈጠርበት ሂደት ነው ማለት ነው። ይሄ ኢኮሎጂካል ሰክሰሽን የምንለው የመጀመሪያ ደረጃ ተከታታይነት የምንለው ይሄ primary succession የመጀመሪያ ደረጃ ተከታታይነት ከነዚህ ከመጀመሪያ ደረጃ ተከታታይነት ወይም ደግሞ primary succession በኋላ ደግሞ ሌሎች secondary succession የምናገኝበት ሁኔታ ይፈጠራል። ለምሳሌ አንድ አከባቢ በnatural disaster ወይም ደግሞ by human action ሊሆን ይችላል በተፈጥሮ ወይም ደግሞ በሰው ሰራሽ አደጋ አንድ አከባቢ የሚገኝ ፍጥረት መዳር ሊራቆት ይችላል። እዛ ላይ የነበሩት ኦርጋኒዝሞች የሚጠፉበት ሁኔታ the loss of most numbers of organisms by human action and by natural disaster ከተከሰተ በኋላ በአዲስ መልክ የሚበቅሉ ኦርጋኒዝሞች አሉ ፕላንቶች አሉ። እነዚህ ፕላንቶች እንግዲህ ደረጃ በደረጃ ከትንሽ ጀምሮ ከቁጥቋጦ ጀምሮ እንደ አረም አይነት እጽዋቶች እያደጉ ያንን እርቃን ቦታ እየሸፈኑ ደረጃ በደረጃ ከትንሽ እጽዋት እስከ ትልቅ ግዙፍ ዛፍ እስከሚደርስ ድረስ በበርካታ አመታት ያን አካባቢ መልሶ ወደነበረበት የሚቀይሩበት ሂደት ነው ይሄ ኢኮሎጂካል ሰክሰሽን የምንለው ማለት ነው። በዛ አካባቢ ያለው ስርዓተ ምህዳሩ ከተራቆተ በኋላ በሰው ሰራሽ ሊሆን ይችላል እንደዚሁም ደግሞ በተፈጥሮ አደጋ ሊሆን ይችላል ከተራቆተ በኋላ ደረጃ በደረጃ በጊዜ ሂደት ውስጥ ትናንሽ እጽዋት እየበቀሉ እያደጉ ከትንሽ አረም ተነስተው እስከ ትልቅ ግዙፍ ዛፍ በብዙ አመታት ውስጥ ተመልሶ ያንን ቦታ የሚሸፍንበት ሂደት ይሄንን ኢኮሎጂካል ሰክሰሽን እንለዋለን ማለት ነው። ኢኮሎጂካል ሰክሰሽን ደግሞ ሁለት ነገር ይይዛል። የመጀመሪያ ደረጃ ተከታታይነት ወይም ደግሞ ፕራይመሪ ሰክሰሽን የምንለውና ሁለተኛ ደረጃ ተከታታይነት ወይም ደግሞ ሴኮንደሪ ሰክሰሽን የምንለውን ሁለቱን ነገሮች የሚይዝበት ሁኔታ አለ ማለት ነው። It is disturbed area be can be colonized by a variety of species replaced by other species. When you see primary succession, what is primary succession? እንግዲህ የመጀመሪያ ደረጃ ተከታታይነት የምንለው ነው። Primary succession is no the process by which organisms colonize a barren environment leading to the formation of a new ecosystem over time. እንግዲህ primary succession የምንለው ሂደት ነው። በሂደት ኦርጋኒዝሞች አንድን የተራቆተ ቦታ አከባቢ colonize መልሰው የሚይዙበት የሚሸፍኑበት ሂደት ነው። በጊዜ ሂደት ውስጥ መልሰው ያን አከባቢ ከበር የሚያረጉበት የሚሸፍኑበት ሁኔታ ነው ይሄ primary succession የምንለው ማለት ነው። የመጀመሪያ ደረጃ ተከታታይነት የምንላቸው the process by which organisms colonize a barren environment leading to the formation of a new ecosystem over time. በጊዜ ሂደት ውስጥ ኦርጋኒዝሞች እጽዋት ሊሆኑ ይችላሉ እጽዋትን ተከትሎ ደግሞ የተለያዩ ሌሎች ኦርጋኒዝሞች አንድን የተራቆተ አከባቢ የሚሸፍኑ ከሆነ የሚያለብሱት ከሆነ በጊዜ ሂደት ውስጥ ይሄንን primary succession እንለዋለን ማለት ነው። እንግዲህ እዚህ ጋር እንደምንመለከተው bare rock አለ ባዶ የተራቆተ ቦታ ነው ድንጋይ አፈር ብቻ ነው እዚህ አከባቢ ያለው። እዚህ ጋር እንደምንመለከተው this is no the barren environment የተራቆተ ቦታ ነው። እንግዲህ ለመጀመሪያ ጊዜ እዚህ ጋር سنመለከት እነ ባክቴሪያ ላይቸንስ ስሞል አኑዋል ፕላንትስ ግራስስ እናገኛለን። ለመጀመሪያ ጊዜ እዚህ አከባቢ ይሄን የተራቆተ ቦታ ሸፍኖ የሚገኙ ኦርጋኒዝሞች ፓዮኒር ስፒሺስ እንላቸዋለን። እነዚህ ኦርጋኒዝሞች እንግዲህ ለዚህ አከባቢ ለተራቆተ ቦታ የመጀመሪያዎቹ ናቸው ፈርቀዳጅ ናቸው ማለት ነው። የመጀመሪያዎቹ ኦርጋኒዝሞች ናቸው ስለዚህ እነዚህን ፓዮኒር ስፒሺስ እንላቸዋለን ማለት ነው። ከዛ ቀጥሎ እንግዲህ እነዚህን ጥቃቅን ፍጥረታት እነ ላይቸንስ ፈንገስ ሞስ አልጌ ባክቴሪያ ስሞል ግራስ እነዚህን ተከትለው ደግሞ በመጠናቸው ከፍ ያሉ እጽዋቶች ኢንተርሚዲየት ስፒሺስ እንላቸው እነ ሽራብስ ሼድ ኢንቶለራንት ፕላንትስ እነዚህን ተከትለው ያን አካባቢ የሚሸፍኑበት ሁኔታ ይፈጠራል ማለት ነው። ሌሎች በመጠናቸው መካከለኛ የሆኑ እጽዋት ይህን የተራቆተ አካባቢ እነዚህን እነ ሞዝ እነ አልጌ እነ ፈንገስ ተከትለው እያደጉ ከበር እያረጉት ይህን አካባቢ ይመጣሉ። እነዚህ እንግዲህ እጽዋት እነዚህ ኦርጋኒዝሞች ምን እንላቸዋለን ኢንተርሚዲየት ስፒሺስ እንላቸዋለን።
intermediate species እንላቸዋለን ማለት ነው ከዛ እነዚህን intermediate species በመጠናቸው መካከለኛ የሆኑ እጽዋት ይሄን አካባቢ እየሸፈኑ ባሉበት ሂደት ውስጥ ከጊዜ ሂደት በኋላ ከተወሰነ አመታት በኋላ ሌሎች ትላልቅ ግዙፍ እጽዋቶች ያደጉ መጥተው ይሄን አካባቢ ይሸፍኑታል እንግዲህ ደኑ እየሰፋ ሲመጣ የእጽዋት ቁጥር ያን አካባቢ የሚሸፍኑ የእጽዋት ቁጥር እየተበራከተ እየሰፋ ሲመጣ በዛ ውስጥ ደግሞ በርካታ የሆኑ ከትንሽ እስከ ግዙፍ መጠን ያላቸው እንስሳት በዛ ውስጥ የሚኖሩበት ሁኔታ ይፈጠራል ይሄንን አካባቢ ምን እንለዋለን ክላይማክስ ኮሚኒቲ ነው የምንለው ክላይማክስ ኮሚኒቲ እንለዋለን እንግዲህ ይሄ ክላይማክስ ኮሚኒቲ የመጨረሻ ደረጃ ላይ የሚገኘው ኮሚኒቲ ነው different species of living organisms live together በርካታ ቁጥር ያላቸው የተለያየ ዝርያ ያላቸው እጽዋትና እንስሳት ባንድ ላይ የሚኖሩበት ሁኔታ ነው ይሄ የክላይማክስ ኮሚኒቲ የምንለው ግዙፍ የሆኑ እጽዋት ግዙፍ የሆኑ እንስሳትን መያዝ የሚችሉበት ሁኔታ ሲኖር ይሄን እንግዲህ ክላይማክስ ኮሚኒቲ ነው የምንለው ማለት ነው ደኑ ጥቅጥቅ ባለ እጽዋት ይሸፈናል እዛ ውስጥ ደግሞ የተለያዩ ለመኖሪያነት የሚጠቀሙ ከትንሽ እስከ ግዙፍ እንስሳት እዚህ ደን ውስጥ የሚኖሩበት ሁኔታ ይፈጠራል እንግዲህ ይሄንን በአጠቃላይ ክላይማክስ ኮሚኒቲ እንለዋለን ማለት ነው animals shade tolerant trees እነዚህ በአጠቃላይ ክላይማክስ ኮሚኒቲ እንለዋለን ማለት ነው እንግዲህ primary succession ስናይ እንግዲህ ከተራቆተ መሬት ተነስተው ደረጃ በደረጃ ለመጀመሪያ ጊዜ እነኚህ ማይክሮስኮፒክ የሆኑ ኦርጋኒዝሞች ከባክቴሪያ ተነስተው ማለት ነው ባክቴሪያን ጨምሮ ሌሎች እና አልጌ እና ፈንገስ small grass and the plants መታየት የሚጀምሩበት ሂደት ከዛ በኋላ ደግሞ ሌሎች ከነዚህ መጠናቸው ከፍ ያሉ እጽዋት እያደጉ እየመጡ ወደ ትልቅ ሰፊ ግዛት የሚሸፍን ደን የሚቀየርበት ሁኔታ ይሄንን ፕራይመሪ ሰክሴሽን ብለን እንጠራዋለን ማለት ነው የመጀመሪያ ደረጃ ተከታይነት ብለን እንጠራው እንችላለን ዛዘርዋን ኢዝ እንግዲህ ኢኮሎጂካል ሰክሴሽን ስናይ ሁለት ነገሮችን ነው የሚይዘው ብለን አልቀድም ቀደም ብለን እንዳነሳነው ኢኮሎጂካል ሰክሴሽን ፕራይመሪ ሰክሴሽን እና ሰከንደሪ ሰክሴሽን ይይዛል ማለት ነው ሶ ዋት ኢዝ ሰከንደሪ ሰክሴሽን Secondary succession is no, a sequence of changes that take place after a community is disrupted or affected by a natural disaster or human action. እንግዲህ ሁለተኛ ደረጃ ተከታታይነት የምንለው secondary succession እንግዲህ ከጊዜ ሂደት በኋላ በቅደም ተከተል በአንድ አካባቢ የሚገኝ community በሰው ሰራሽ ሊሆን ይችላል እንደዚሁም ደግሞ በተፈጥሮ አደጋ ሊሆን ይችላል ከተራቆተ በኋላ እንደገና በአዲስ መልክ የሚተካበት ሂደት ነው ይሄ ሰከንደሪ ሰክሴሽን የምንለው ማለት ነው ጽዋቶች ለምሳሌ በሳተ ገሞራ ሊሆን ይችላል እንደዚሁም ደግሞ በሳት ቃጠሎ ሊሆን ይችላል ከተራቆቱ በኋላ ያ አከባቢ ከተወሰነ ጊዜ በኋላ በአዲስ መልክ ያን አከባቢ በጊዜ ሂደት ውስጥ የሚሸፍንበት ጽዋቶች ከትንሽ ቁጥቋጦ ተነስተ ካረም ተነስተ እያደገ እያደገ ከተወሰነ አመታት በኋላ ያን አከባቢ እንደቀድሞ የሚሸፍነው ከሆነ ይሄ ሰከንደሪ ሰክሴሽን ነው የምንለው ሰከንደሪ ሰክሴሽን እንለዋለን ማለት ነው እዚህ ጋር እንደምትመለከቱት እንግዲህ በፕራይመሪ ሰክሴሽን እንግዲህ የመጀመሪያዎቹ የፓዮኒር ስፒሺስ የምንላቸው የተራቆተውን መሬት ሸፍነው ደረጃ በደረጃ እያደጉ እያደጉ ክላይማክስ ኮሚኒቲ ደርሰዋል ይሄ ክላይማክስ ኮሚኒቲ እንግዲህ በሂውማን አክሽን ሊሆን ይችላል በሰው ሰራሽ ወይም ደግሞ በተፈጥሮ ሊጎዳ ይችላል ቀደም ብለን እንዳነሳነው በእሳተ ገሞራ ሊሆን ይችላል በሳት አደጋ ሊሆን ይችላል ከተራቆተ በኋላ እንግዲህ ይሄ ቦታ ምን ይሆናል ማለት ነው በአዲስ መልክ እንደገና የሚሸፈንበት ሂደት ይፈጠራል እነዚህን እንግዲህ ጥቃቅን እና አልጌ እና ፈንገስ የመሳሰሉትን እና ሞዝ የመሳሰሉትን እጽዋት ተከትሎ ኦርጋኒዝሞችን ተከትሎ እና ግራስ እና ሃርብስ የመሳሰሉ ትናንሽ እጽዋቶች ደግሞ ይከተላሉ ማለት ነው እነዚህን ተከትሎ ደግሞ ሌሎች ሽራፕስ በመጠናቸው ከፍ ያሉ ደረጃ በደረጃ shrubs and bush ተለያዩ አጫጭር አረጋማ የሆኑ እጽዋት ቁጥቋጦዎች እነዚህን ሳርና ሌሎች ትናንሽ herbaceous የሆኑ ፕላንቶችን ተከትለው ያድጋሉ እዚህ ጋር እንደምንመለከተው እነዚህን ተከትለው ደግሞ young trees and pines እነዚህ እዚህ ጋር ጽድ የሚመሳሰሉ እጽዋት በመጠናቸው ከነዚህ በለጥ ያሉ ከፍ ያሉ እጽዋት በቅደም ተከተል በጊዜ ሂደት ውስጥ እያደጉ የሚሄዱበት ሁኔታ ይፈጠራል ከዛ በኋላ መጨረሻ ላይ እንግዲህ ግዙፍ የሆነው እንደዚህ አይነቱ mature trees can be grown in the cover that environment እንግዲህ ይሄን አካባቢ ስንመለከት በተፈጥሮም ሆነ በሰው ሰራሽ ይሄ አካባቢ ተራቅቷል
በጊዜ ቀደም ተከተል ሂደት ውስጥ ይሄ ቦታ ወደ ቀድሞ ሁኔታ የሚመለስበት ሁኔታ ይፈጠራል ማለት ነው። Naturally disturbed environment may be returned to its original state. ወደ ነበረበት ሁኔታ ከጊዜ ሂደት በኋላ የሚፈጠርበት ሂደት ይሄ ምን እንለዋለን ማለት ነው? Secondary succession ነው የምንለው ማለት ነው። Secondary succession እንለዋለን ማለት ነው። ሁለተኛ ደረጃ ተከታይነት ብለን ማስቀመጥ እንችላለን ማለት ነው። እንግዲህ ኢኮሎጂካል ሰክሰሽን ሁለት ነገሮችን ነው የሚይዘው ብለናል። ፕራይመሪ ሰክሰሽን እና ሰከንደሪ ሰክሰሽን ብለን ማስቀመጥ እንችላለን ማለት ነው። ሰከንደሪ ሰክሰሽን involves the recolonization of an area after major disturbance has removed most organisms in the community. እንግዲህ ይሄ ሰከንደሪ ሰክሰሽን የምንለው እንደገና ያን አካባቢ ሪኮሎናይዝ የሚያደርገው በርካታ የሆኑ ቁጥር ያላቸው ኦርጋኒዝሞች በሰው ሰራሽም ሊሆን ይችላል፣ በተፈጥሮ አደጋ ሊሆን ይችላል፣ ከጠፉ በኋላ ነው በአዲስ መልክ ያንን ቦታ የሚተካው ማለት ነው። እንግዲህ በጊዜ ቅደም ተከተል ሂደት ውስጥ ስሩ ፕሮሰስ ያ ኮሚኒቲ ወይም ያ አካባቢ ወደ ነበረበት የቀድሞ ይዘቱ መመለስ ይችላል ማለት ነው። After disturbance, the area may be returned to its original state. እስቲ የተወሰነ ኢኮሎጂካል ሰክሰሽን ምን ይመስላል የሚለውን እስቲ የተወሰነ ቪዲዮ ለማየት እንሞክራለን። What is primary succession ይላል definition and examples። እዚህ ጋር እንደምንመለከተው እንግዲህ በርካታ የሆኑ የሰው ሰራሽና ተፈጥሯዊ ክስተቶች አሉ፣ አደጋዎች አሉ። ለምሳሌ እሳተ ገሞራና ስንመለከት እንግዲህ እሳተ ገሞራ በርካታ የሆኑ አካባቢዎችን ሊጎዳ ይችላል ማለት ነው። በውስጥ ከሚወጣው እንግዲህ ማግማ የሚባለው የእሳተ ገሞራ አካል ያን አካባቢ በስፋት ሊያራቆተው ይችላል ማለት ነው። ቦታውን ሊያራቆተው ይችላል። ከዛ በኋላ ቦታው ከተራቆተ በኋላ እንግዲህ በአዲስ መልክ አልጊ እና ፈንገስ እና ሌሎች እንግዲህ ያልጌና የፈንገስ የጋራ ጥምረት ይሄ ላይቸን የምንለው ይፈጠራል። ከዛ በኋላ ሌሎች ጽዋቶች ደረጃ በደረጃ በጊዜ ቅደም ተከተል ሂደት ውስጥ ያን አከባቢ እያለበሱ ከበር እያደረጉ እያደጉ መጨረሻ ላይ ግዙፍ ጽዋት በማደግ ያን አከባቢ የሚሸፍኑበትና ወደ ቀድሞ ሁኔታ የሚመለሱበት ሂደት ይፈጠራል ማለት ነው። When it comes to secondary succession ዚጋ እንደምንመለከተው secondary succession እንግዲህ ዚጋ እንደምናየው ምንድነው አከባቢው በሳት አደጋ እንደዚህ እንደሚራቆት ነው ማለት ነው። እዚህ ጋር እንደምትመለከቱት አከባቢው በሰደድ እሳት ተራቅቶ እንደገና በአዲስ መልክ ጽዋት ትናንሽ ጽዋት ይሄን አከባቢ በአዲስ መልክ እየሸፈኑት ይገኛሉ። ኢንተርሚዲየት የሆኑ ጽዋቶች፣ መካከለኛ የሆኑ መጠን ያላቸው ጽዋቶች ይሄን አከባቢ በዚህ መልክ አከባቢው ከተራቆተ በኋላ በዚህ መልክ ሸፍነውት ይገኛሉ ማለት ነው። እዚህ ጋር እንደምንመለከተው እንግዲህ ሰከንደሪ ሰክሰሽን ከፕራይመሪ ሰክሰሽን በኋላ በጊዜ ቅደም ተከተል ሂደት ውስጥ የሚከሰት ነው ማለት ነው። secondary succession follows primary succession እንግዲህ አንድ የተራቆተ አከባቢ በዚህ ሁኔታ ሊሸፈን ይችላል ማለት ነው። የተለያየ እንግዲህ ያከባቢ grass and herbaceous plants በprimary succession cover ከሆነ በኋላ በጣም ግዙፍ የሆኑ ጽዋቶች ያን አከባቢ ወደ ቀድሞ ሁኔታው የሚመለሱበት ሁኔታ ይፈጠራል ማለት ነው። እንግዲህ secondary succession እንለዋለን ማለት ነው። እንግዲህ ተማሪዎች የዛሬው ትምህርታችን ስለ ecological succession እንግዲህ አንድ የተራቆተ አከባቢ በሰው ሰራሽም ሆነ በተፈጥሮ አደጋ ከተራቆተ በኋላ እዛ ውስጥ የነበሩት ኦርጋኒዝሞች ሎስ ከሆኑ በኋላ ከጠፉ በኋላ በአዲስ መልክ በጊዜ ቅደም ተከተል የሚተኩበትና በተከታታይነት ደረጃ በደረጃ ያን አከባቢ ወደ ነበረበት ይዘት የሚቀይሩበት ሂደት ይሄ ኢኮሎጂካል ሰክሰሽን እንደሆነ በዛሬው ትምህርታችን ለማየት ሞክረናል። ይሄ ኢኮሎጂካል ሰክሰሽን የምንለው እንግዲህ ፕራይመሪ ሰክሰሽን እና ሰከንደሪ ሰክሰሽን በውስጡ እንደሚይዝ አይተናል። የዛሬው ትምህርታችን እንግዲህ በዚህ ይጠናቀቃል። በቀጣይ በሌሰን 8 እስከምንገናኝ ሰላም ሁኑ። ለጻይነው ላስተማረን ሰው ግን ከኑ ጀለማ